ሰላም ለእናንተ ይሁን ይሄንን ቪዲዮ በተለያየ ቦታ በተለያየ ስፍራ በተለያየ ሁኔታ ውስጡናችሁ ለምትመለከቱ ሁሉ በያላችሁ በሰላማችሁ ይብዛ ራማ እንደገና ከሼር ዋችነው ቻናል ተመለሽ ወደ እናንተ መጥቻለሁኝ ዛሬ በመታየበት ታፊክ እናወራለን ከኔ ጋር እንድትቆዩ ጋብዛችኋለሁኝ ዲቴል እናወራበታለን ከኔ ጋር አቀይ Thank you so much ተመልሳችሁ ስለመጣችሁ በጣም አመሰግናለሁ ይሄንን ቻናል ለመጀመሪያ ጊዜ ያያያችሁ ያላችሁ ሰዎች ካላችሁ ስሜ ሮሃማ ባላለሁ ይሄ ቻናል ስም share what you know ወይም የምታውቁትን ማካፈል በሚል የተከፈተ ቻናል ነው በዚህ ላይ እኔ ማቀውን ማንኛውንም እናንተ ጋር ቢመጣ ይጠቅማል በያሰብኩት ነገር ሁሉ ሼር አረጋለሁ የወንዶች ካሎን የሴቶች ሽቶ product review እንደዚህ ደግሞ የመሰለው እንደዛሬው አይነት ታፒኮችንና ሪሌሽንሺፕን በመሰለ ወደናንተ ይላችሁ መመጣቸው ፕሮግራሞች አሉኝ በእናንተ ሪኩዌስት መሰረት ዛሬ ደግሞ እንደገና ተመልሼ በዚህ ርዕስ ላይ ለመስራት ወደናንተ መጥቻለሁ So, if you are interested in this, subscribe to my family and welcome to the channel. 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 Thank you so much. Welcome back. Yeah, I'm going to talk about Hassab. ታፒክ ወሬ እንገባለን በቀጥታ ምን ያህል ይሄ ቪዲዮ ላስት እንደሚያረጋ አላውቅም ግን ከኔ ጋር እንድትቆዩ እስከመጨረሻው በትህትና ጠይቃለሁ አራይት ሰክስለስ ሜሪጅን ቪዲዮን ካያችሁ በኋላ እህቶች ኮንታክት አርጋችሁኛል ወንድሞችም የተወሰኑ ሰዎችን አውርቻለሁኝ ብዙ እህቶች ሮሃማ እህቶችን ያልሽው ምክር አለ ሰክስለስ ሜሪጅ ላይ ኢሹዬ ይሄ ነው ብለው ደጋግሞ ወደ እኔ የመጡ ሴቶች አሉ እዚህ ቪዲዮ ላይ በዚህ ፐርፐስ ላይ እቃ ያልኩ ነው የምጠራው ያኛው በቃ ለወንዱ ፒነስ የሚሆን ስም የሰጠሁት ነው ስሙን እያንዳንዱ ታይም ላይ ለመጥራት አልፈልግም ሶ እቃው ትልቅ ስለሆነ ማረግ አልቻልኩም ፔን አለኝ የተለያየ ነገር ከዚህ የተነሳ ይህንን ነገር አቦይድ አረጋለሁ ያሉኝ እህቶች አሉ እንደገና ደግሞ ወንዶችም ብዙዎች ወደ እኔ የመጡ አሉ በዚህ ዙሪያ ላይ ያወራን ባለ ትዳር ውስጥ ያሉ ሰዎች አሉ ሶ እነዚህን ሁሉ ከሁለቱም አንግል የራሴንም ያለኝን ኤክስፒሪየንስ ይዤ ወደ እናንተ መጥቻለሁ በዚህ ላይ ዴሚኒስትሬት የማረገው ነገር አለኝ ፊት ለፊቴ እሱን ወደ በኋላ ላይ እናያለን እስቲ እናውራ ስለ ወንድ የእቃ ሳይዝ እናውራ መቼስ እኛ እህቶች ጓደኛ ስንይዝ ቦይፍሬንድ መጀመሪያ ላይ እጮኛ ከመሆናችን በፊት ከዛ ቀጥሎም ወደ ትዳር ከመግባታችን በፊት እስቲ ያለህን ሳይዝ ልየው እስቲ ያለን አንገባም መጀመሪያ መግባባት መዋሃድ ከዛ በኋላ ወደዛ የሚደረሰው በኋላ ነው ሶ እንደዚህ አይነት ታይም ላይ እንዴት ነው ነገሮችን ማኔጅ እናረጋው በጣም አሁን ይሄ ነገር ኢሹ የሆነ የመጣበት ዘመን ላይ ያለን ሜጀር ኢሹ የሆነ የመጣበት ጊዜ ላይ ያለን እያንዳንዱ ዲቴል ለመናገር እሞክራለሁኝ በዚህ ላይ እንድትተባበሩኝ የምፈልገው ይሄ ሼር ዋች ነው ቲም ወርክ ምንሰራበት ነው እኔ የገባኝን እንደዚህ በመሰለው ቪዲዮ ሰራለሁ የእናንተን አስተያየት ግን ታች ኮመንታችሁ ላነብ ፈልጋለሁ የረሳሁት ነገር ካለ መጨመር የነበረብኝ ይሄንን ቢወጣ የምትሉትን ኤኒቲንግ ከታች ኮሬክት እንድታረጉኝ ቲም ወርክ እንድንሰራ ከቀድሜ ጠይቃለሁ ኦኬ ይሄንን ያህል ካልን ምንድነው ይሄን ሁሉ የሳይዝ ነገር በጣም ሜጀር የሆነበት የመጣበት ምክንያት ምንድነው ሲባል የወንድ ልጅ ውፍረት አለ እንደገና ደግሞ ቀጥነት አለ የወንድ ልጅ ቁም በቁመት ደግሞ ደረጃ ረጅም አለ አጭር አለ ማከለኛ አለ
በሴቷ ደግሞ በኩል ስንመጣ የሴቷ ከመጀመሪያው መግቢያ እስከ ሰርቪክሷ እስካለበት ድረስ ርዝመት አለ። እንደገና ደግሞ ዋይድነት መጥበብ ወይም ደግሞ መስፋት አለ። ሶ እነዚህ ነገሮች ሰዎች ሳይዜ አይደለም ሳይዜ ነው የሚሉት ነገሮች አሉ። አንዳንድ ሰዎች እንዲሁም ሮሃማ ጀስት እንደ ልብስና እንደ ጫማ ሳይዝ በየው ያሉኝ ሰዎችም አሉ። በዚህ ላይ እናውራ። ትክክለኛ የወንድ ልጅ የእቃው ሳይዝ ስንት ነው መሆን ያለበት? በጥናት ደረጃ የወንድ ልጅ ትክክለኛ ሳይዙ ከ4.5 እስከ 6 ኢንች የሚደርስ ነው። ሶ ይሄ ትክክለኛ አቨሬጅ ማጆሪቲው 90% ሰዎች ያላቸው ወንዶች ያላቸው ሳይዝ ማለት ነው። አብዛኛውን ጊዜ በኮሪያን አገር ውስጥ የሚኖሩ ደግሞ የሚቸገሩበት ፓርት በ1.5 የሚሆን የርዝመት በኢንች ደረጃ ያን ያህል ይኖራቸዋል። እና በ2008 በወጣው የጥናት ደረጃ መሰረት ይህንን ፋይንድ አውት አድርገዋል ከዓለም ላይ በዚህ የሚቸገሩ ብለው ማለት ነው። ይሁን እንጂ ይህ ነገር ነጭ፣ ጥቁር፣ ኮሪያን ምናምን አይልም። አንዳንድ ጊዜ አልፎ አልፎ በተለያዩ ቦታዎች ላይ በወንድሞች ላይ ይታያል። በጣም የሚገርመው ነገር በ45% የሚሆነው የጥናት ደረጃ ላይ ወንዶቹ ከሴቶቹ ይልቅ ኮንፊደንስ የላቸውም። ለምን ሲባል ይህ ነገር የጀመረበት እኔ አንድ ጥያቄ አለኝ። ለምሳሌ እንዴት ነው አንድ ወንድ ልጅ አቨሬጅ የሆነ እቃ ይዞ እንዴት ነው በራሱ ኮንፊደንስ የማይኖረው? ይሄንን ጥያቄ ሲጠየቅ ማጆሪቲው ታይም ማንም ወንድ የማንንም ወንድ አያይም ብዬ አስባለሁኝ። አንለስ ዘ ሴም ጀንደር ካልሆናችሁ፣ ሪሌሽንሽፕ የምታደርጉ ወንዶች ካልሆናችሁ በስተቀረ። ሶ አንዱ የአንዱን ካላየ አንድ ሰው እንዴት በራሱ ኮንፊደንስ አይኖረውም? ምን መገለጥ፣ ምን መረዳት፣ ምን እውቀት ገብቶበት ነው? ይሄ ጥያቄ ሌላ ነገሮችን እንድናስብ ያደርገናል። ይህ ደግሞ በአሁኑ ጊዜ በጣም ብዙ ወንድሞች ብዙ ሴቶች በፖርኖግራፊ ቪዲዮ ውስጥ የሚታዩ ነገሮች አሉ። በፖርኖግራፊ ውስጥ ደግሞ የሚታዩ እነዚህ ነገሮች ትክክለኛ እውነታን የያዘ አይደለም። ማጆሪቲው ታይም ለፖርኖግራፊ ፐርፐስ ሲባል ማጆሪቲውን ታይም የሚቀጠሩት ከ7.5 እስከ 10 ኢንች ያላቸው ፊታቸው አይታይም፣ የሰውነታቸው ቅርጽ አይታይም። በዚህ ነገር ብቻ ኳሊፊኬሽንን አግኝተው የሚቀጠሩ ለስራ የሚገቡ ሰዎች ናቸው። ሶ እንደዚህ አይነቱን ነገር እያየን እኛ ወንድሞች በምናየው በምንረዳው እንዲህ አይነቶችን ትክክለኛ ያልሆኑ መቀበሎችን ወደኛ ስናመጣ የእናንተ ያላችሁ የአቨሬጅ ሳይዝ በእነሱ እይታ አንሶ ይታያል። ሶ ይህ እውቀት 45 የሚሆኑ ወንዶችን በራሳቸው ላይ ኮንፊደንስ እንዳይኖራቸው አድርጓል። ሶ ከሴቷ ይልቅ ወንዱ መሸማቀቅ ይጀምራል። ወንዱ ኮንፊደንስ ሲያጣ ይታያል ማለት ነው። በመጨረሻ ላይ ፈርቲሊቲን በተመለከተ የእቃን ማነስና መተለቅ ፈርቲሊቲ ጋር ይገናኛል ለተባልኩት ጥያቄ መልስ ሰጣለሁኝ። ከዛ ደግሞ ላልተገረዛችሁ አጠር ያለ በመጨረሻ አዘ ቦነስ ቲፕ የምጨምርላችሁ ነገር ይኖራል። ኦራይት፣ ይህንን ያህል ካልን ዳስ ሳይዝ ማተር፣ የእቃ መተለቅ መርዘም ማነስ ማተር ያደርጋል ወይ ብዬ በዚህ ምሳሌ መሰረት የጠየኩት ጥያቄ አለ። አንዳንዶቻችሁ በፐርሰናል የሆነ ሜሴጅ መልሳችሁልኛል። እናንተን በመጀመሪያ ቴንኪዩ ልል ፈልጋለሁ። አዝ ደሚንስትሬሽን ዛሬ የምጠቀመው ኪከምበርን ነው። ሰው እህቶች የእህቶች ብዙዎቹ የመለሱትን እናውራ። በጣም በሚገርም ሁኔታ አንዳንድ ወንድሞች ትልቅ እቃ ይፈልጋሉ። በዚህ ምክንያት ብዙ የሚደረጉ መሪክል ነገሮች አሉ። እሱን ወደ በኋላ ሜንሽን አረጋለሁ። ግን እቃ ሳይዝ
አንዳንዶቻችሁ በጣም ትልልቅ እቃን የምትፈልጉ ሰዎች አላችሁ። በዚህ እቃ ሴቶች እርካታን እንዳላቸው በዚህ ትልቅ እቃ ትልቅ ሳይዝ ያለው ሰው እርካታን እንደሚሰጣችሁ ሴቶች የምታስቡ አላችሁ። ሪሊ ትሩ እሱ ነገር እውነት ነው ወይ? ብዙ ሴቶች በእንደዚህ አይነት ነገር ውስጥ በጣም በብዙ ትዳር ውስጥ ሴክስን ማድረግ ያቆሙ ሰዎች በእንደዚህ አይነት ሰው ጋራ የተገናኙ ሰዎች ናቸው። ምክንያቱን ሜንሽን አደርጋለሁ። እንደዚህ አይነት ትልቅ እቃ ሲኖር ያለው ሰውዬ አጠቃቀሙን የማያውቅበት ከሆነ እንዳልኩት ሰርቪክሷን በመምታት ፔን እንጂ ፕሌዥርን አይፈጥርም፣ ደስታን አይፈጥርም፣ ሳትስፋክሽንን አይፈጥርም። ሶ እንዲህ አይነት ነገር ብዙ ሴቶች ዋን ናይት ስታንድ ያደረጉት ይሆናል፣ ግን ሪፒትድሊ አዝ ከፓርትነሮቻቸው ጋር ላይፍ ታይም በእንደዚህ አይነት ኢንጆይ ለማድረግ አጠቃቀሙን ካላወቀበት በጣም ፔን አለው። ሶ እንደዚህ አይነት ያለው ሰው አጠቃቀሙን ካላወቀ ሞር በሴቷ የቫጂኖ ውስጥ ያለ የሚፈጠር ነገሮች አሉ፣ ፔን አለ፣ ለብዙ በሽታ መጋለጥ አለ። ሰው አንዳንድ ጊዜ እውቀት በማነስ ምክንያት እነሱ ራሳቸው ደስታቸው ፍጹም እንዳይሆን ያደርጋል። ሰው እንደዚህ አይነት እቃ ያላቸው ሰዎች ሙሉን ማስገባት አይጠበቅባቸውም። ፖዚሽን መምረጥ ይኖርባቸዋል። ከኋላ በኩል በማድረግ እውቀትን ማግኘት የሚሰጣችሁ ነገር አለ። ሶ እንደ ተለያየ ሳይዝ መጠን የምትጠቀሙበትን ፖዚሽን ማወቅ ራሱ ለሴቷም ደስታ ለእናንተም ሳትስፋክሽን የተሻለ ሆኖ ይገኛል ማለት ነው። ሰው እንዲህ አይነት እቃ ያለው ሰው ከኋላ በኩል ቢያረግ ርዝመት ካለ ሞር ማህፀኗን የመምታት ነገር እንዳይኖር ሰፖርት ያደርጋል። ሰው ብዙ ጊዜ 90% ሴቶች እንዲህ አይነት ትልቅ እቃ ኢንጆይ አያረጉም። በጣም ብዙ ወንዶች ምስቴክ የሚያረጉት ነገር ማለት ነው። ኢንጆይ አይደረግም። ከኢንጆይመንቱ ከፕሌዥሩ ይልቅ ፔን አለው ማለት ነው። ሶ ይሄ ትልቁ ሳይዝ ሲሆን፣ ሁለተኛው ሚዲየም ሳይዝ ደግሞ አዘን ኤግዛምፕል ዝም ብዬ የገዛሁት ፒክ ያረኩት ኪውከምበር ነው። ሶ በሚዲየም ሳይዝም ብዙ ሴቶች ሳርስፋይ ይሆናሉ፣ ሳርስፋይ አይሆኑም። እንደገና ደግሞ በትንሽ ደግሞ ሳይዝም ያለ ሴቶች ሳርስፋይም ይሆናሉ፣ ሳርስፋይም አይሆኑም። ትልቁ ነገር ለእኔ በዚህ ላይ የምናገረው እንዳላችሁ ርዝመት መጠን፣ እንደ ቁመቱ መጠን ፖዚሽንን ማወቅ እጅግ በጣም አስፈላጊ ነው። በተለይ ሴት ልጅ መቀመጫ ካላት ከኋላ በኩል አጠር ያለው ሰው ለማድረግ ሲሞክር የማይደርስበት ሁኔታ ይኖራል። ሰው የተሻለ ፖዚሽንን መምረጥ ለእናንተ እጅግ አስፈላጊ ነው። አብራችሁ ስትሆኑ የምትተዋወቋቸው ነገሮች ይኖራሉ። በመግባባት አብራችሁ በማውራት ውስጥ የምትተዋወቁት ነገር አለ። ዳስ ሳይዝ ማተር። እኔ ይህንን ጥያቄ ብጠየቅ በአንድ በኩል አዎም እላለሁ፣ በአንድ በኩል አይደለም እላለሁ። አዎ ሰውዬው አጠቃቀሙን ካወቀ ርዝመትም ሊኖረውም ላይኖረውም ይችላል። ግን አንዳንድ ጊዜ ላስቀምጠው። ሶ ለምሳሌ እውነቱን ስናወራ ፊንግሪንግ የሚባል ነገር አለ። እኛ እህቶች ጋራ ማንም ሰው መቼስ በህይወቱ ዘመን ያላረገ አለ ብዬ አላስብም። ፊንግሪንግ አሁን ይሄ የእኛ አንዷ ፊንገር ከዚህ ጋር ምንም ኮምፔር አይደረግም። ሶ ምን ማለት ነው? አንዳንድ ጊዜ እህቶች ሰው ማስትርቤሽን የሚያረግ ሰው አለ፣ አርጎ የሚያውቅ ሰው አለ። እዚህ ላይ የለም ብትሉኝ አላምንም። ሰው በማስተርቤሽን በሚደረግበት ጊዜ አንድ ሴት ልጅ የምትጠቀመው የራሷን ፊንገር ነው። ይሄ የእሷ ፊንገር ደፍንሊ ከኖርማሉ አቨሬጅ ከምንለው በጣም ያነሰ ነው። በእንደዛ ራሷን ፕለዠር ማምጣት ከቻለች ወንድ ልጅ አጠቃቀሙን ካወቀበት የሳይዝ ማረር ያረጋል ብዬ እኔ አላምንም።
ትክክለኛን ነገር ማድረግ። አሁን ለምሳሌ ኢቭን ትልቅ የያዘውም ሰው አጠቃቀሙን ካላወቀበት፣ ትንሽ የያዘውም አጠቃቀሙን ካላወቀበት ሁለቱም ምንም ነው የሚሆኑት ለሴቷ ማለት ነው። ስለዚህ ከሁሉ በፊት ምን ላለው ትልቅም ያለው መሀከልም ያለው ትንሽም ያለው የምትሉት ሁሉም፣ ለማንኛውም አቨሬጅ ውስጥ ያላችሁ ወንዶች፣ በራሳችሁ ኮንፊደንስ የሌላችሁም ሙሉ እንዳይደላችሁ የሚሰማችሁ በቂ እንዳይደለ የሚሰማችሁ ሰዎች የሳይዝ መጠን ሳይሆን ማረር የሚያደርገው እናንተ የምታደርጉበት አደራረግ ነው። አንዳንድ ወንድሞች አሉ ገና እንደመጡ ሱሪ ያወለቁ ጀስት ማረግ የሚፈልጉ አሉ። የተገኘ ቀዳዳ ሁሉ መግቢያ አይደለም። አንዳንድ እህቶች ዋርም አፕ መሆን የሚፈልጉ አሉ፣ መሳም የሚፈልጉ አሉ። ብዙ እነሱን ማነሳሳት የሚያስፈልግ አለ። አደራረግን ማወቅ ያስፈልጋል። ከሴቷ ጋር እኩል ፍሎ ማድረግ። ወንድሞች ሁሌ ሬዲ ናችሁ፣ ሴቶች ነን ሞር በቀስታ የምንግለው ሰው። እንደዚህ አይነት ታይሞች ላይ ከሴቷ ጋራ ፍሎ ማድረግን መለማመድ፣ ምኑ ያስደስታታል፣ ምኑ ያረካታል፣ በቃል ማውራት መጀመር ቶሎ እንድትነሳ ያደርጋል። ንግግሮችን ማውራት በጸጥታ ከማድረግ በንግግር ማድረግ ማውራት እሷን ሞር ለዛ ነገር ተነሳሽነት እንዲሆን የሚያደርግ ይሆናል ማለት ነው። ሶ ቦታዎችን ማወቅ፣ የሚያስደስታትን ነገር ማወቅ፣ ይሄ ነገር እናንተን ያላችሁን ነገር በስነ ስርዓት እንድትጠቀሙበት ፕሮዳክቲቭ እንድትሆኑ ያደርጋችኋል ማለት ነው። በትልልቅ እቃ ያላችሁ በጣም ብዙ የምትቸገሩ ወንድሞች፣ ሚስቴ ጋራ ማድረግ አልቻልኩም፣ ሴቷም ከባሌ ጋር ማድረግ አልቻልኩም ያመኛል የምትሉ ወንድሞች፣ በዚህ ነገር መተባበር ያስፈልጋል። እራሳችሁን እዛ ላይ በመቆጣጠር የተወሰነውን ጫፍ በማስገባት ለእሷም ደስታ ለእናንተም እርካታ የሚሆነውን ነገር ማድረግ ይጠይቃል። ያ ይሄንን ነው የምለው። ሶ ሳይዝ ማተር ያረጋል ወይ? በትክክል ያረጋል። ይህ ማለት ምንድን ነው? በትክክል ያረጋል። ትልቅ እቃ ያለው ሰው ማጠቃቀሙን ሳያቅ ሲያረግ ፔን አለው። ሶ ማተር ያረጋል። ሳይዝ ማተር ያረጋል? አያረግም፣ ሰውየው አጠቃቀሙን ካወቀ። ሶ እነዚህ ሁለት መልሶች የእኔ መልሶች ናቸው ማለት ነው። ያ ሶ ወንድሞች አደራረግን ወቁ ነው የምለው። ከሁሉ በላይ ያላችሁን ነገር መያዝን መማር ማወቅ፣ ያ ለሴቷ ታይም መስጠት እንደተመጣ። እኔ አንዳንድ ጊዜ አንዳንድ እህቶች የረጅም ጊዜ ሆኖኛል እኔ ከባሌ ጋር ሴክስ አርጌ አላውቅም ያለችኝ እህት አለች። እና በሆነ ወሬ ደግሞ ታፒክ ላይ ከእሱ ደግሞ ቅርብ ጊዜ እንዳረጉ ያወራበት ነገር ነበረ። እና አይ ሰድ አርግ ያለው አላረኩም ብላኛለች። እና ይህን ነገር ተምታታብኝ፣ ያው ስለምንቀራረብ እንደዚህ እንደዚህ ተምታታብኝ ስላት እኔ በተኛውበት ያረገውን አልቆጥርም አለችኝ። ሰው አንዳንድ ወንድሞችም አላችሁ ሚስቶቻችሁ በተኙበት የምታረጉ፣ ምናልባት እምቢ ብላም ሊሆን ይችላል። ያ እንደዚህ አይነት ነገሮች ባይደረጉ ላለው ይሄ እኮ ልርሊ ከሬፕ አይለይም። ሬፕ እኮ ማለት አንድ ሴት ልጅ ሳትፈልግ ስትደረግ ማለት ነው። ሶ እህቶች ባትከለክሉ ባሎቻችሁን መልካም ነው። ወደ ሌላ እንዳይሄዱ ያረጋል። እርስ በእርስ ያለውን ፍቅር እንዲጨምር ያረጋል። አይኖ በብዙ ሆርሞን ውስጥ እናልፋለን። በብዙ ኢሞሽናል ሰፖርት ሳንደረግ ስንቀር ማይንዳችን ላክ የሚሆንበት ነገር አለ። ምንም አይነት ፐርፌክት እንኳን እቃ ያለው ወንድ አብሮን ቢሆን ማድረግ የማንችልበት ብዙ ነገሮች አሉ። ወንድሞች ይህንን መረዳት አለባቸው። ከዚህም በፊት የሚቀድም ነገር ቢኖር ሚስቶቻችሁን በሚያስፈልግ ነገር ኢሞሽናሊ ሰፖርት አድርጉ። በቀን ውስጥ ማውራትን፣ በቀን ውስጥ አብሮነታችሁን፣ ፍቅራችሁን ግለጹ። ይሄ ሁሉ ምቹ ቢሆን እንኳን የማያስደርጋችሁ ከእሷ ጋር አፍሎ እንዳትሄዱ የሚያስደርጋችሁ ነገር ቢኖር ያላችሁ ኮሚዩኒኬሽን ነው ከእሷ ጋራ።
ሶ ተረዳዱ አንደርስታንድ አርጓት ለመረዳት ሞክሩ የሚያስፈልጋት ላይ ተገኙ ይሄ ኢሞሽናሊ ፊዚካሊ ማይንዷን አላክ የሚያረጋው ነገር አለ ያ ይሄንን ላለሁኝ ሌላው ሜንሽን ላረግም ፈልገው በጣም ብዙ ወንድሞች በጣም ትንሽ ቃለኝ እንዲተልቅ ፈልጋለሁ በማለት ብዙ የመርከው ነገሮችን የሚያደርጉ አሉ። ይህ ማለት ምን ማለት ነው? ኢንጀክሽን የሚደረጉ አሉ። እንደገና ደግሞ ፒልስ የሚወስዱ አሉ። እቃቸው እንዲተልቅ መርኮ ሰርጂካል ፕሮሲጀር የሚያደርጉ ወንዶች አሉ። እቃቸው እንዲተልቅ እንደገና ደግሞ ዲቫይስ አለ። ስፔሲፊክሊ እዛው ሐኪም ቤት ውስጥ በመሄድ የሚሰጣችሁ ዲቫይስ ሰፖርት አለ። በስንት ጊዜ እንደሆነ አላቅም፣ ግን በመሄድ በዛ ዲቫይስ የሚደረጉ ነገሮች አሉ። So injection pills, surgical procedure, እነዚህ ዲቫይስ የምላቸው ነገሮች ወንዶቹ ትልቅ እቃ ለማግኘት የሚጠቀሙባቸው ነገሮች ናቸው። እነዚህ ሁሉ ነገሮች 90 የሚሆኑ ፐርሰንቱን ያንን እቃ ቴምፖራሪ ብቻ የማተለቅ የማወፈር ነገር ይኖረው እንጂ ፐርማነንትሊ አይደለም። ስታቆሙት ይቆማል። So this is waste of money ማለት ነው። So የተወሰነ ነው ለውጥ የምታዩት። በዚህ ሂደት ውስጥ አብሮ የሚመጣ ሳይድ ኢፌክት አለ። ከጥቅሙ ይልቅ ጉዳቱ ያመዝናል። ሶ ይሄም ደግሞ ጉዳቱ በጣም በእንደነዚህ ነገሮች የምታደርጉ ሰዎች በእቃቹ ላይ በፒነሳቹ ላይ ማይክሮ ቴር የሚሉት አለ። እሱን የማረገ ኃይል አለው እንደዚህ አይነት ማይክሮ ፕሮሲጀሮች ማለት ነው። ሶ ላይፋቹ ላይ ፐርማነንት የሆነ በሽታን እየጠራችሁ ነው ማለት ነው። እነዚህ ፒልሶችን የምትጠቀሙ ኦቨር የሆነ ነገር እየተለቀ ከአቅሙ በላይ ከተሰራበት በላይ እየተለቀ እየወፈረ ሲመጣ ቴር የማምጣት ነገር አለው። አንደኛው ሳይድ ኢፌክት ይሄ ነው። በሁለተኛው ሳይድ ኢፌክት ደግሞ ሬክታል ዲስኢንፌክሽን የሚሉት ነገር አለ። እነዚህ ነገሮች እነዚህ ሁለት ሜጀር እነዚህ ይሄን ለማተለቅ ለማወፈር ተብሎ የሚሰሩት ሜጀር ሳይድ ኢፌክታቸው እነዚህ ሁለት ነገሮች ናቸው። ሌላም ዳሜጅ አለ። ሶ በዚህ ሁሉ ውስጥ እኔ የምለው ያላችሁን አፕሪሺየት አድርጋችሁ ያዙ። አጠቃቀሙን እወቁ። አደራረጉን እወቁ። ከሁሉ በላይ የሷን ኒድ እወቁ። በጣም የሚገርም ነገር አንድ ወንድም አለ። ሁለቴ ሶስቴ ፈትቻለሁ። ሪዝኔ ብዙ የኢትዮጵያውያን ሴቶች they don't know sex እንዴት ማድረግ እንደሚችሉ አያውቁበትም ምናምን ያለኝ ሰው አለ። እና ሁሉንም ሁለቱም ጊዜ I don't know ምን ያህል አግብቶ እንደፈታ ባላቅም ሴቶች ከወለዱ በኋላ ስሜት አይኖራቸውም ማጆሪቲው ታይም ለተወሰነ ጊዜ። ይሁን እንጂ በጡት ማጥባት ውስጥ ስሜታቸው ይወርዳል። እንደገና ደግሞ ማነፓዝ ወደዛ ኤጅ ውስጥ ሲገቡ አሮን ነው ምን ማለት እንደሆነ ማነፓዝ ግን 45 አመት ላይ ሴት ልጅ ስትደርስ የሆርሞን ለውጥ ይኖራል። ከርግዝና በኋላ ራሱ ሆርሞኑ አጀስት እስኪሆን ድረስ ያለ ለውጦች አሉ። በእነዚህ መካከል ምንም አይነት ፍላጎት አይኖራትም ሴት ልጅ። ሶ ወንዶች በዚህ ሁሉ ውስጥ ትግስት ይኖራችሁ ነው ማለት። ሁሉ ጊዜ ወንድ ልጅ እንዳለ ነው የሚቀጥለው፣ ስሜቱ እንዳለ ነው። እንደዚህ እኩል ጀምረን እኛ እህቶች ግን በመውለድ እኛ እህቶች በሆርሞን ለውጥ እኛ እህቶች በተለያየ ነገር ኢሞሽናል ሰፖርት ሳናገኝ ስንቀር ወንድሞች ያሰብናቸው ቦታ ላይ ሳይሆኑ ሲቀር ማይንዳችን ላክ የሚያረጋው ነገር አለ። ይሄ ሁሉ ነገር አፌክት ያመጣል። ሶ እሱ ባለበት መጠን እኛን ሚት ማረግ አይችልም። ሶ ይሄ ውጤት ብዙ ጊዜ ወንድሞች ወዳልተፈለገ ነገር እንዲሄዱ ያረጋቸዋል። ቺት እንዲያረጉ ምክንያት ይሆናል። ወደ ሌላ ሴት እንዲሄዱ ምክንያት ይሆናል። ሌላም ሪዝን ቢኖራቸውም የራሳቸው ኢሹ ቢኖራቸውም ካለ ማለት ነው። ሶ ይሄ ነገር እንዳለ አለ። ሶ ይሄንን ነገር አንደርስታንድ አድርጉ ወንድሞች። ሶ ይሄንን ነው የምለው። ስለዚህ በዚህ አጋጣሚ ተደግፋችሁ ምንም አይነት ሜዲካል ምንም አይነት ፒል ሳትወሰዱ ጀስት ባላችሁ ነገር ሳርስፋይ ሆኑ። እናንተ ያላችሁ በቂ ነው።
ያ ይሄንን ነው ምለው። በጣም የሚገርመው አስተውላችሁ ታውቃላችሁ፣ አሁን ያለንበት ጊዜ በአርቲፊሻል ምግቦቹን ትልልቅ፣ ድንቹ ትልቅ፣ ብርቱካኑ ትልቅ፣ የሆነ ነገር ትልቅ፣ የምንበላው ምግብ ጤናውን እያጣ መጣ። አሁን ደግሞ ብዙ ነገር ዲፕ እየሄዳችሁ አስቡት። አሁን ደግሞ ወደ ሰው ደግሞ መጥቶ ይሄ ነገር ትልቅ ወደሚል ነገር ደረጃ ላይ ደርሰናል። ከናቹራል ከሆነ ውጪ ሰዎች እንደገና እዚህ ጋር ትክክለኛ ባልሆነ ኔቸር ባልሆነ ነገር ያላቸው ነገር ላይ ተጽዕኖ በመፍጠር ያላቸውን እንጆይ እንዳያረጉ እየተደረገ ያለ ከድብቅ የሆነ አሰራር አለ ብዬ አምናለሁ። በተለይ ክርስቲያኖች ይህንን የምታዩ ሰዎች ካላችሁ ማለት ነው። ያ ይሄ በድሮ ድሮ ጊዜ ይሄ ሜጀር ኢሹ አልነበረም። እኛም ሳንወለድ በፊት ኢሹ አልነበረም። አሁን ግን ኤቭሪቲንግ ማረፋይ እየተደረገ በመጣ ቁጥር እኛንም ወደዛ አፕዴት ማድረግ ፈለጉ። እህቶች አስተውሉ፣ ወንድሞች አስተውሉ። ያ ትልቅ ጡት፣ ትልቅ መቀመጫ፣ ወገበ ቀጭን፣ ትልቅ እቃ ያለው ሪሊ፣ እነዚህ ሁሉ ነገሮች አውትሬጀስ ናቸው። ሰዎች ከኖርማል ማይንድ እየወጡ የመጡበት ነገሮች አሉ። እንደዚህ ስር እየሰደደ በእውቀት ደረጃ መልክ ወደ ትዳራችን ይገባል፣ ወደ እውቀታችን ይገባል፣ ወደ ሰላማችንን እስከ መንሳት ድረስ። በጠቅላላ አላማው ሳትስፋክሽን እንዳይኖረን ነው የሚደረገው ያለው። ስለዚህ ሁሉን ነገር በአርቲፊሻል በሆነ ነገር ራሳችንን ሰፖርት ማድረግ አንችልም። ሰው ይህንን እውቀታችንን ልምትድ በማድረግ በተገቢው ሪያሊቲ ላይ በመቆም ነገሮችን ሪላይዝ እናድርግ፣ ወደ አእምሯችን እንምጣ ነው ምለው። ሴቶች ባላችሁ ደስ ይበላችሁ። ተጨማሪ ይሄ አላስፈላጊ ቶዮችን በማድረግ ዩ ኬን ናት ኢቨን ሳትስፋይ ከትክክለኛ አቨሬጅ ከሆነ ወንድ ጋር ራሱ ማድረግ የማትችሉ እህቶች የዚህ ልምድ ተጋላጭ የሆናችሁ ስለሆነ ነው። መጆሪቲው ታይም ቱልሶችን አትጠቀሙ፣ እቃዎችን፣ ቶዮችን አትጠቀሙ የለም። እና አንዳንድ ማርኬት ላይ የምታዩቸው ቶይዞች በሪል ሰው ላይ የለም። ሶ ወደ ትዳር እንኳን አለሙ ስትመጡ ያን እናንተ የለመዳችሁትን ሚት ሊያረግ የሚችል ወንድ የለም። ሶ ከዛ የተነሳ እናንተም ያለ ሳትስፋክሽን እንድትኖሩ ትሆናላችሁ ማለት ነው። ሶ ወንድሞችም ሶ ያ ይሄ ነው። ከዚህ የተነሳ አንዳንድ ጊዜ ወንድሞች እኔ ሳርስፋይ መሆን አልቻልኩም፣ ከወለደች በኋላ ትንሽ ያለው እቃ ሰፍቶብኛል፣ ያለው እቃ እንዲህ ነው፣ ሶ ያንን በማለት በሌላ ጠባብ መንገድ የምትጠቀሙ ሰዎች፣ በመቀመጫ የምታረጉ ሰዎች፣ እህቶችን በጣም ዋርን ላረግ እፈልጋለሁ በዚህ አጋጣሚ። በዛ በኩል የምታደርጉ እህቶች አደጋው ከእናንተ ፕለዠር በላይ ነው። ሶ ይሄንን ኪፕ ማይንድ። እኔ አፌ ያለ ነው ጆሮዬ ጠባብ ነው ብዬ የአፌን ምግብ ወደ ጆሮዬ አልወስድም። እያንዳንዱ የተሰራበት አላማና ምክንያት አለው። ስለዚህ ለተሰራበት አላማ የተሰራበትን ነገር ማዋል ጤናችን እንዲጠበቅ ያደርጋል። ከደስታ ይልቅ ከተወሰነ ሰከንድ ካለ ከሚገኝ እርካታ ይልቅ ጤናችንን በመጠበቅ ሄልዚ የሆነ ሪሌሽንሽፕን እንዴት መውሰድ እንችላለን የሚለውን ያ ይህንን ማሰብ ይኖርብን። አንድ ቦነስ ቲፕ ልበል፣ መተለቁ፣ ማጠሩ፣ መወፈሩ፣ መቅጠኑ እንዳለ ሆኖ የአንዳንድ ወንድሞች የምትቸገሩበት አለ ብዬ የምለው እንደ ዩተርን የሆነ እቃ ያላችሁ አላችሁ፣ በጣም የታጠፈ ማለት ነው። እና በሴክሹዋል ኢንተርኮርስ ጊዜ የመታጠፍ ነገር ይኖራል እና በሴቷ ውስጥ ወይ መግባት ነገር ችግር ይኖራል። እንደገናም ደግሞ እንዲህ እንደምንም ቀና አርጋችሁት እንኳን ቢገባም ከተወሰነ እንቅስቃሴ በኋላ የመታጠፍ ነገር አለ እና ሴቷ ላይ የሚፈጥር ፔን አለ። ሶ እናንተ ይሄ ኢሹ በጣም ያለባቸው ካላችሁ ይሄን በዚህ ነገር ላይ መርኮ አቴንሽን እንድታዩ ነው እኔ በዚያ አጋጣሚ ሪከመንድ ማድረገው።
probably ሌላ መንገድ ካላቸው መርኮ surgical procedure ባይሆን ሌላ እዚህ ላይ አርጋችሁ ማረግ የምትችሉበት መንገድ ሌላ እቃ እንዳለ አቃለሁኝ ሶ ይሄንን በዚህ መንገድ እናንተ ሰፖርት ማግኘት ትችላላችሁ በጣም ዩተርን እንደዚህ እንደ ዩተርን አይነት ነገር ያላችሁ ማለት ነው ሶ ብዙ ጊዜ ስታደርጉ ቢገባም የመታጠፍ ነገር አለው ሶ እንደዚህ አይነት ኢሹ ያላችሁ ሰዎች ዴፊኒትሊ እላዩ ላይ የሚደረግ ነገር አለ so ያ የመታጠፉን ነገር እና pain cause የማረጉን ነገር support ያደርጋል ማለት ነው ይሄንን mention ሳላደርግ ልጨርስ ቪዲዮዬን አልፈለኩኝም ይሄንን ነው ምለው በመጨረሻው የምሰጠው ሁለት ቲፕ አለኝ ያልኩት ላልተገረዛችሁ ወንድሞች በዚሁ አጋጣሚ ልፈልጋለሁ ያልተገረዛችሁ ወንድሞች እናንተ ብዙ ጊዜ ለካንሰር ተጋላጮች ናችሁ ብዙ ጊዜ ለኢንፌክሽን ተጋላጮች ናችሁ ፕሮባብሊ ይሄንን የምትሰሙ ያልተገረዛችሁ ወንድሞች ካላችሁ አሁን ሌት ነኝ ወይ ለመገረዝ የምትሉ ትልልቅ ሰዎች ከሆናችሁ እዚ ታይም ላይ ሰርጂካል ሰርኩምሲሽን ማድረግ ወይ መገረዝ የሚያ 20% የሚሆነውን የሚያመጣውን ሰንሴሽን ኢሹ አለ ፐርማነንት የሆነ ሰንሴሽን ኢሹ አለ ሶ ስቲል ሊመጣ ካለው አደጋ የተሻለ ነው እድሜያችሁ ብዙ ሳይገፋ ማረግ የምትችሉት ነገር ይኖራል ማለት ነው በዚህ ዙሪያ ለዶክተራችሁን ማናገር ትችላላችሁ ለእናንተ ያለኝ ሰርኩምሳይዝ ላልተደረጋችሁ ያለኝ ወንድሞች ምክሬ ይሄ ነው ብትደረጉ የተሻለ ነው ከትልቅ እድሜ ያነሰ እድሜ የተሻለ ነው ሶ ማረግ ትችላላችሁ አትችሉም ዶክተራችሁ ይሄንን ይነግራችኋል ሌላው ትልቅ እቃ መኖሩና ትንሽ እቃ መኖሩ እሱ ልዩነት ፈርቲሊቲ ላይ የሚያመጣው ለውጥ አለ ወይ በተባልኩት ላይ ባይ ዘ ዌይ እኔ ዶክተር አይደለሁም ይሄንን በመጨረሻ ስናገር ይገርማል ግን አምናረ ዶክተር ያለኝን ኤክስፒሪየንስ ሰርች ካረኩት ካጠናሁት ካየሁት ካወኩት ነው ሼር ማረጋችሁ ሶ ፈርቲሊቲ ላይ የእቃ ማነስና የእቃ መተለቅ ፈርቲሊቲ ጋራ አይገናኝም ማጆሪቲው ታይም አይገናኝም ሶ አንዳንድ ጊዜ እቃዬ ትንሽ ስለሆነ ገና ሳታገቡ እንዲያነት ፊር ያለባችሁ ወንዶች አላችሁ እቃዬ ትንሽ ነው ወልድ ይሆን አልወልድ ይሆን ይሄ ነገር ይሰራ ይሆን ይገባ ይሆን አይገባ ይሆን የምትሉ እሱ ካላችሁ መርዘምና ማጠር ጋራ ግንኙነት የለውም ይሄንን ነው ምለው አንዳንድ ጊዜ ትክክለኛ ሳይዝም ኖሯችሁ መውለድም አትችሉ ሰዎች አላችሁ ፕሮባብሊ ከሴቷ ወገን ሊሆን ይችላል ፕሮባብሊ ካንተም ወገን ይችላል ግን ሳይዙ ለፈርቲሊቲ ለመሆንና ላለመሆን የሳይዙ ማጠርና መርዘም ሪዝን አይሆንም ማለት ነው ሶ ያለኝ አይ ቲንክ ሁሉንም ሜንሽን ያረኩኝ ይመስለኛል ከሁሉ በላይ ባላችሁ ሳርስፋይ ሆኑ ባላችሁ ደስ ይበላችሁ አንድ ላይ ነገሮችን ለመስራት ሞክሩ ይሄ ሴክሹዋል ነገር በጣም ስታገኙት የቤታችሁ ጌታ ይሆናል እዛ ነገር ላይ ሚት ማረግ ሳትችሉ ከዛ ሰው ጋራ ቀጥሎ መታስቡት ሌላ ሰው ሌላም ከዛ ትዳር መውጣት ምናምን ይሆናል በዚህ ምክንያት ትዳር መፍረስ አለበት በያላስብም በሳይዝ ምክንያት ማለት ነው ትዳር መፍረስ የለበትም ሶ አንዳንድ ጊዜ በጣም አሪፍ የሆነ ማች ምታረጉትን ሰው እንኳን አግብታችሁ በቃ በሆነ ምክንያት አለማረግ አለ በተለያየ ነገር ምክንያት ማለት ነው ሶ መጀመሪያ ትዳራችሁ ይቀድማል ከነክሽናችሁ ይቀድማል ይሄንን ነው ምለው የእናንተን አስተያየት እስቲ ንገሩኝ ሳይዝ ማድረግ ያረጋል ወይ ይሄንን ዕውቅናን ብታገኙ የኛ ወንድሞች በጣም ሰፖርት ያረጋቸዋል ብዬ አስባለሁ የሴቷን ፊሊንግ ጠብቁ የሴቷን ከሴቷ ጋር ፍሎ ለማድረግ ሞክሩ ከእናንተ ሳትስፋክሽን ይልቅ አብራችሁ በሄዳችሁ ቁጥር ለእናንተ የተሻለ መልስ ይመጣል አንዳንድ እህቶች እችል በልና ጨርሳለሁ ቪዲዮዬን አንዳንድ እህቶች እሱ ነው የሚረካው እሱ ነው የሚደሰተው ለምንድነው አብሬው ምተኛው የሚሉ እህቶች አሉ
አብራቹ መሄድ ማትችሉ ከሆነ ሴቷ ላንተርካታ ብቻ ስትል በቃ ያን አዝማሚያህን ስታይ መንገድ ቀይራት ሄዳለች። ምክንያት ታበዛለች፣ ሪዝን ትሰጣለች አብራህ ላለ መተኛት። ይሄ ነገር የሚሆንበት ምክንያት ፕሌዠሩ ያንተ ብቻ ሲሆን ማለት ነው። ስለዚህ የህቶችን ስሜት ፈልጉ። እሷን ከማገል አገር ዋጋ እያለ አንድ ወንድ አለ። አይ ነው እህቶች ትንሽ ጊዜ ይወስዳል። ጀስት ወርክ ዊዝ አስ ከሚስቶቻችሁ ጋራ ወንድሞች፣ ባሎች ወርክ ማድረግ ይኖርባቸዋል። ይሄንን ነው ምለው። ያ ሆፕፉሊ የሆነ አይዲያ እንደሰጣችሁ አስባለሁኝ። ከኔ ጋራ ስለነበራችሁ በጣም አመሰግናለሁ። ይሄ ቪዲዮ ከጠቀማችሁ፣ ይሄ ቪዲዮ ከረዳችሁ ሼር አድርጉት፣ ላይክ አድርጉ፣ ካመንታችሁን ጻፉልኝ። እውነቱን የምንነጋገርበት ቻናል ነው። ሌላም ርዕስ የምሰጡኝ ካላችሁ በዚህ ሀሳብ ላይ እናወራለን። ከኔ ጋር ስለነበራችሁ አመሰግናለሁ። ባይ ፎር ናው።